የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው መረጃዎችን ይዘንላችሁ ቀርበና ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ትኩረት በተነፈገው በሩሲያ ዩክሬን ጦርነት ዙሪያ አዳዲስ መረጃዎችን የምትሰም ይሆናል መልካም ቆይታ በቅድሚያም ዋና ዋናዎቹን ፑቲን በዩክሬን ኃይሎች ጥቃት ለተገደሉት ሶስት መኮንኖች የበቀል እርምጃ እንዲወሰድ ትዛዝ ዝ መስጠታቸው ተገልጸዋል። የዩክሬን ባለስልጣናት በተከስተው የቦምብ ፍንዳታ ሩሲያ ከባድ ኪሳራ ደርሶባታል ብለዋል የሩሲያ ድስ ጥቃት በመላው ዩክሬን ተፋፍሞ ሲቀጥል ዘሌንስኪ አሜሪካና የኔቱ ህብረትን ተማጽነዋል ሚሳይልና ድሮን ጠይቀዋል ቮሊም ዜሌንስኪ ሩሲያ በሀገሪቱ መስተልማት አውታሮች ላይ ጥቃት ለመሰንዘር አቅዳለች በማለት የሀገሪቱ ኃይሎች እንዲዘጋጁ አስጠንቅቀዋል ለመከላከል ስራው የምራቡ ድጋፍ እንደሚያስፈልግም ተናግረዋል የአውሮፓ ህብረት በሚቀጥለው ዓመት አንድ ሚሊየን መትረየስና ሚሳይሎችን ለኬቭ ለማቅረብ የታለመለትን አላማ ለማሳካት ጥረት እያደረገ ቢሆንም ከአባል ሀገራት ከፍተኛ ተቃውሞ ገጥሞታል ተብሏዋል ጀርመን ደግሞ ዛሬ የዩክሬን ወታደ እርዳታን ወደ 8 ቢሊየን ዶላር በማሳደግ በጥፍ ጨምራል ተብሏል በሌላ በኩል የሜሊቶፖል ከተማ ከንቲባ የበቀለ እርምጃ በወራሪዎች ላይ ተፈጽሟል በማለት ተናግረዋል በሜሊቶፖል ቢያንስ ቢያን ሶስት የሩሲያ መኮንኖች በፍንዳታ ተገድለዋል ሲል ዘጋርዲያን ዘግቦ ይበ እንዲህ እንዳለ ከ2023 መጀመሪያ ጀምሮ ረዥምና ደም አፋሳሽ ጦርነት በተካሄደባት ባክምት ከተማ ዙሪያ በዩክሬን ኃይሎች ላይ ከባድ ኪሰራ እየደረሰ መሆኑ ተገልጿዋል ዩክሬን የመልሶ ማጥቃት ከጀመረት ጊዜ አንስቶ ባክሙትን መልሳ ለመውሰድ የሞሽረት ትግል ብታደርግም ከክሳራ ውጭ ያገኘችው ትርፍ የለም አለም በግም ወር የዋግነር ተዋጊዎችና የሩሲያ ወታዶች ከተማዋን መቆጣጠራቸው ይታወቃል በአሁኑ ሰዓት ውጊያው ተጠናክሮ የቀጠለ ሲሆን በውጊያ ወቅትም ዩክሬን በቀን ከመቶ እስከ መቶ የሚገመቱ ወታደሮቿ ላይ ጉዳት ይደርስባታል አለም በሌላ በኩል ሁለት የሩሲያ የመንግስት የዜና ኤጀንሲዎች ሰኞ ሁለት ሞስኮ ወታደሮቿን ከዩክሬን ከዲምፕሮ ወንዝ በስተምስራቅ ይበልጥ ምቹ ወደ ሆኑ ቦታዎች እያዘዋወረች ነው ብለዋል በሩሲያ በተያዘው ሜልቶፖል ውስጥ በአካባቢው ተቃውሞ ተቀስቅሶ የበቅር እርምጃ በሚል በተፈጸመ ፍንዳታ ሶስት የሩሲያ ኤፍኤስ ቢስላ መኮንኖች መሞታቸውን የዩክሬን የመከላከያ መረጃ አስታውቋል ሩሲያ በድንበር ክልሎች ላይ ዩክሬን ጥቃት ችን እየሰነዘረችባት መሆኑን በማስታወቅም ለበቀል ዝታለች ተብሏል ሩሲያ በብሪያንስክ ና በቤልጎርድ ክሎች ተከታታይ ጥቃቶች እንደተፈጸሙባት ገልጻለች የሩሲያ መርማሪዎች እንዳሉት በሩሲያ ራያዛን ግዛት ውስጥ የእቃ ማጓጓዣ ባቡር አገልግሎት መቋረጥ ያጋጠመው በአካባቢው ላይ በደረሰ ፍንዳታ ምክንያት ነው ብለዋለም የሩሲያ ባለስልጣናት ቀደም ሲል በሀገሪቱ ባቡር ሀዲድ ስርዓት ላይ ለተፈጸሙ ጥቃቶችም የዩክሬን ቡድኖችን ወቅሰዋል የዩክሬን የምድር ጦር ኃይሎች ኃላፊ በሰጡት መግለጫ የሩሲያ ወታደሮች በባክሙት አቅራቢያ ያለውን ግዛት ለማስመለስ ግፊት መጀመራቸውን ተናግረዋል የወታደራዊ ቃል አቀባይ በኩላቸው ሩሲያ በወደመችው ምስራቃዊ አፍዲፍካ ከተማ ላይ የምትፈጽመው ጥቃት ሰሞኑን እየቀነሰች ቢሆንም እንደገና ሊባባስ እንደሚችል አስታውቀዋል በሌላ በኩል የዩክሬን ፕሬዝደንታዊ ረዳት የሆኑት አንድሬ ያርማክ እና በኢኮኖሚ ሚኒስትሩ የሚመራ የሉካን ቡድን በትብርና በድጋፍ ዙሪያ ለመነጋገር አሜሪካ መግባታቸው ተገልጿዋል በዋይት ሀውስ ኮንግረስ ቲንክታንክና እና ከሲቪል ማህበረሰብ ተቋማት ተወካዮች ጋር ስብሰባዎች ይኖሩኛል ሲሉም የዜሌንስኪ አማካሪ ተናግረዋል በተመሳሳይ የጀርመን መከላከያ ምኒስትር ሆድለት በርሊን ለዩክሬን የ2024 ወታደ እርዳታ ወደ 8 ቢሊዮን ዩሮ ወይም 85 ቢሊዮን ዶላር በማድረስ በጥፍ እንደጨመረች ገልጿዋል የመከላከያ ሚኒስትሩ ቦሪስ ፒስቶሪየስ ለሀገሪቱ ቴሌቪዥን ጣቢያ ኤአርዲ ይህ ዩክሬን ጠንካራ ምልክት ነው ለድጋፍ ተስፋ እንዳልቆረጥን ያሳያል ብለዋል ጀርመን ሊዮፓር ታንኮችን ጨምሮ በርካታ የጦር መሳሪያዎችን ለዩክሬን እንዳቀረበች ይታወቃል በዝርዝር ወደ ምን መለከታቸው መረጃዎች ስናልፍ በሜሊቶፖል ሶስት የሩሲያ መኮንኖች በፍንዳታ ተገድለዋል ሲል ዘጋርዲያን ዘግበዋል ሩሲያ ለበቀል ዝታለችም ተብሏዋል በሞስኮ ቁጥጥር ስር በምትገኘው በዩክሬን ሜሊቶፖል ከተማ ቢያንሶስ የሩሲያ መኮንኖች ተገድለዋል በማለት የዩክሬን የስልላ ድርጅት አስታውቀዋለም በአካባቢው በተቃዋሚ ቡድኖች የተፈጸመ የበቀል እርምጃ ነው ብለዋል ፍንዳታ የተፈጸመው በ ጦርነቱ መጀመሪያ ላይ በሩሲያ ጦር ኃይሎች በተያዘችውና የጦር ማዕከል በሆነችው በደቡባዊ ምዕራብ ዩክሬን በምትገኘው ሜሊቶፖል ውስጥ ነው አለም የዩክሬን የመከላከያ ሚኒስትር የስላ ክፍል በአካባቢው በሚንቀሳቀሱ በተቃዋሚ ቡድኖች የተፈጸመ የበቀል እርምጃ መሆኑን በሰጠው መግለጫ ገልጿል። የሜሊቶፖል ከንቲ የነበሩት ኢቫን ፌዶሮቭ ጠላት ምንም ነገር አይማርም ዋና መስሪያ ቤቱን እዚያው ማደራጀቱን ቀጥሏል ሲሉ ለዩክሬን ቴሌቪዥን ጣቢያ ተናግረዋል። ሮይተርስ የዩክሬን ስላ ተቋም መረጃን በተናጠል ማረጋገጥ አልቻልኩም ብለዋል የሩሲያ መከላከያ ምስር አስተያየት ለመስጠት በሮይተርስ ተጠይቆ ምላ ላይ ነገር ግን ተቋሙ በፍንዳታው ምክንያት በዋናው መስሪያ ቤት ቢያንስ ሶስት የብሔራዊ ጥበቃ መኮንኖች ተገድለዋል ሲል በመግለጫው ላይ ገልጿዋል የሌሎች ጥላት ኪሳራዎች መረጃ ይጣራ ነው ብለዋል ሩሲያም ሆነች ዩክሬን ለ24 ወራት በዘለቀው ጦርነት ወታደራዊ ጉዳታቸውን አቅልለው ሲገልጹ ከርመዋል እርስ በርሳቸው ላይ አደረስን የሚሉትን ኪሳራ ደግሞ በማጋነን ላይ ናቸው ዩክሬን ከጦርነቱ በፊት መቶ 5 ሺህ የሚጠጋ ህዝብ በነበረባት በዛፓሪዚያ ክልል በምትገኘው ሜዲቶፖል ከተማ ላይ በርካታ ጥቃቶችን ፈጽማለች የዩክሬን መገናኛ ብዙሀን እንዳስታወቁት ባለፈው ሳምንት በኬርሰን ግዛት ውስጥ በስካ ዶቭስክ በተያዘው ከተማ ላይ የተፈጸመው ጥቃት የሩሲያ መኮንኖችን ያነጣጠረ ነበር በሌላ መረጃ የአውሮፓ ህብረት ለዩክሬን ወታደር እርዳታ እስከ 20 ቢሊዮን ዩሮ የሚያወጣ ከአውሮፓ ህብረት ሀገራት ተቃውሞ እየገጠመው ነው ተብሏል አሁን ባለው መልኩ ይቀጥል አይችልም ሲሉ ዲፕሎማቶቹ ተናግረዋል የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሪል በሐምሌ ወር ህብረቱ በአመት እስከ 5 ቢሊዮን ዩሮ የሚደርስ ፈንድ እንደሚፈጥር ሀሳብ አቅርበዋል ነገር ግን የአውሮፓ ህብረት የመከላከያ ሚኒስትሮች ማክሰኞ በብራስልስ በእቅዱ ላይ ለመወያየት ሲዘጋጁ ዲፕሎማቶች እንደዚህ ያለ ትልቅ ገንዘብ ለመፈጸም ያላቸውን ጥርጣሬ ገልጸዋል በየካት 2022 ሩሲያ ወራዋን ከጀመረች በኋላ የአውሮፓ እና አባላቱ ለዩክሬን ወታደር እርዳታ ከሰጡ ሀገራት መካከል ሲሆኑ አምስት ቢሊዮን ዩሮ የሚያወጡ የጦር መሳሪያዎችን ድጋፍ አድርገዋል በወታደር እርዳታ ላይ የተነሳው ክርክር የአውሮፓ ህብረት ሀገራት ለዩክሬን 50 ቢሊዮን ዩሮ የኢኮኖሚ እርዳት ለመስጠት በቀረበ ሀሳብ ላይ እየተወያየ ባለበት ወቅት ነው አለም የአውሮፓ ህብረት ለዩክሬን በሚሰጠው ወታደር እርዳታ ላይም ፈተናዎች እያጋጠሙ መሆናቸውን ዘጋርዲያን ዘግቧዋል ብዙ ባለስልጣናትና ዲፕሎማቶች ህብረቱ በሚቀጥለው አመት መጋቢት ወረ ላይ አንድ ሚሊየን መትረየትና ሚሳይሎችን ለኬብ ለማቅረብ የታለመለትን አላማ ለማሳካት ይታገላል ብለዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮሚዲያ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀባል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤሰቡኑ የቀርበላችሁ መረጃ ከወደዳችሁ ደግሞ በላይክ ድጋፋችሁን አሳዩ